ተመልካቾቻችን የዛሬውን ፕሮግራም ጀምረናል የዛሬው ርዕሰ ጉዳያችን በተለያዩ አገሮች የተደረጉ ብሔራዊ ውይይቶች ምክክሮች ኮንፈረንሶችን የሚዳስስ ፕሮግራም ነው የምናደርገው ርዕሰ ጉዳያችንን በስፋትና በጥልቀት ለመዳሰስ የጋበዝናቸው እንግዳሉን ዶክተር መላኩ ተገኝ ይባላሉ ዶክተር መላኩ ተገኝ ከተማሪዎች ንቅናቄ እና ትግል ጀምሮ በኢትዮጵያ ፖለቲካ ውስጥ ከፍተኛ ሚና የነበራቸው በትጥቅ ትግልም ውስጥ የተሳተፉ የኢሀፓ መስራች አባል ውስጥ ናቸው ሁለት መጽፍቶች አሏቸው እንደሚታወቀው ከሰንጋ ተራ እስከ አምስተርዳም የሚል ና ሲቪል ሶሳይቲ የሚል መጽሐፍ እንደርሰዋል እንግዲያ እንኳን ደና መጡ እስኪ በዚህ ለመጀመሪያ ክል ድሮ እንግዲህ አብዮተኛ ነበሩ አብዮት እና ምክክር እንዴት ነው አብዮተኛነት ወንትተዋል ማለት ነው ወይስ በምን እንዴት ነው አብዮተኞች ለምክክር የቀረቡበት የተመካከሩበት ጊዜ አለ ወይስ የዓለም ሁኔታ እየተቀየረ ሄዷል እንግዲህ ያትውልድ በአብዮተኛነት ይታወቃል በግራም በቀኝ ቢሰለፍም ራዲካል የሆነ ለውጥ በኃይል የመቀየር ፍላጎት የነበረው ትውልድ ነው እየተባለ ይታማል እና አሁን ዞሮ ዞሮ ደግሞ ሁን ብሔራዊ ውይይት የተወዘፈ እዳ ነው በውይይቱ የምንፈታው የሚልም እንቅስቃሴ ስላለ እናንተ ውዝፍ እዳ ነው ወይ ስኛም ከእናንተ አልተማርንም ምንድን ነው እስኪ በዚህ ብንጀምር ወል ከሁሉ አስቀድሞ አብዮትና ምክክር እርስ በሳቸው የሚጠረሱ አይደሉም እንዲያውም አንዳንድ አብዮቶች በምክክር ኮንሱሜትድ የሆኑ አሉ እና ሁለቱ ዳይንትን አይደለም እርስ በርሱ የሚጣረስ አይደለም የተለያዩ ሂደቶች ናቸው እና አብዮተኞች ምክክር ውስጥ የሚገቡበት ወቅት አለ እንዲያውም ወደ ትትግል ከመግባታቸው ፊት ምክክር ንትን ፖሲቢሊቲን ኤግዞስት ካረጉ በኋላ ነው ወደ ግል የሚሄዱት እና ሁለቱ የሚነጣጠሉ አይደሉም። ሁለተኛው ፓርት ምን ጥያቄው አሁን ይሄ ውዝፍ አለባችሁ የምንባለው ብዙ ጊዜ በኢትዮጵያ አገራዊ ውይይት ወይም ናሽናል ኮንፈረንስ ብሔራዊ እርቅ የሚባሉ ነገሮች የተጀመሩት የዛሬ 5 ዓመት ጀምሮ ሲጠየቅ የነበረ ጥያቄ ነው ይባላል እርሶ ደግሞ እንደሚታወቀው በተማሪዎች ንቅናቄ ግንባር ቀደም ነበሩ እኔ አንዳንድ ቀን ጥያቄ አለኝ ያን ጊዜ እናንተ ብሔራዊ እርቅ የሚል ሀሳብ ማንሳታችሁን አላቅም እንግዲህ እንደዚ አይነት ጥያቄ ዛሬ 5 ዓመት ተጠይቆ መመለስ ያልቻላችሁበት ምክንያት ምንድን ነው እሱስ ጉዙፉ ዳ የእናንተ ዳ ብቻ ነው ወይስ የእኛ ምዳ ነው በተማሪ እንቅስቃሴ ደረጃ ምክክር ወይም ሪኮንሲሌሽን የምትለው ነገር አለም ምክንያቱም የተማሪ እንቅስቃሴ የተማሪ እንቅስቃሴ ነው የፖለቲካ እንቅስቃሴ አይደለም የፖለቲካ ፓርቲ እንቅስቃሴ አይደለም ስለዚህ አላማው ፖለቲካ ስልጣን ለመያዝ አይደለም ዋና መሰረታ የሆኑ የህዝብ ጥያቄዎችን እያነሳ ነው ተማሪው የታገለው እንጂ ክሊር የሆነ ግልጽ የሆነ የፖለቲካ ፕሮግራም ይዞ አላማ የፖለቲካ ስልጣን ለመያዝ ነው ስለዚህ ለዚህ ደግሞ የሚያስፈልገኝ ሰራዊት አቋቁም ያለው መዋቅር ምናምን የሚልበት አይደለም ሊሆንም አይችልም በተማሪ እንቅስቃሴ ከዛ በኋላ የተነሱት አብዮታዊ ድርጅቶች እንደ መኢሶን እንደ ኢሀፓ ወዘተ ያሉት ናቸው ይሄንን አስተያየትና ዝግጅት ይዞ የመጡት በሁለተኛ ደረጃ እንግዲህ ውዝፍዳ የተባለው እኔ እንዴት እንዳይኸው አላቅም ግን ይሄ የእዳ ጉዳይ አይደለም አገራችንን ከመጀመሪያውኑ አቤቱ ሲጀመር እኮ ድሃውን ህዝብ ከድህነት ለማውጣት ይሄ ምንም አይነት መብትና ዲሞክራሲ ቀምሶ የማያውቀው ህዝብ ዲሞክራሲያዊ መብቱ እንዲከበር ስለዚህ ለዚህ እነዚህን ሁለት ነገሮች ለማረጋገጥና በደንብ ለማካሄድ የሚያስፈልግ ህዝባዊ መንግስት ሲቋቋም ነው የተባለው እና ይህ ህዝባዊ መንግስት እስካልተቋቋመ ድረስ ትግሉ መቀጥሉ ማይቀር ነበረ ቀጥሏል እንግዲህ በሂደት ያው ደርግ በጣም ከፍተኛ የሆነ ጭፍጨፋ በማካሄድ አዳክሞናል እኛን። ከዛ በኋላ ደግሞ ከደርግ የተረፈውን ደግሞ ተዋህት ወያኔ ደግሞ ዘምቶብናል እንዲህ እንዲያለ ነው ድርጅቱ እየተመናመነ የሄደው ስለዚህ እዳ የሚለው ነገር እንትን ሀሳቡ ራሱ አቀራረቡ መስተካከል አለበት የእዳ ጉዳይ ሲያሆን ታሪካዊ ኃላፊነታችንን ተገንዝበን ይሄ ታሪካዊ ሀላፊነት መወጣት አለብን ብለን ይሄን ነው ይሄን በምናደረግበት ባደረግንበት ጊዜ በጣም ተላላቅ እንቅፋቶች አጋጠሙን መጀመሪያ ደር ከዛ ወያኔ እና ይሄ ከአቅማችን በላይ የነበረ ስለነበረ ተዳክመናል አሁን እንግዲህ በኢትዮጵያ ውስጥ ያለው ሁኔታ ከዚህ ከሁለት ከሶስት አራት ዓመት በኋላ የመጣው ወይ እንትን ኢህአዴግ ከተወገደ በኋላ የመጣው ሁኔታ በብዙ መንገድ ይቺ ሀገር አይታ የማታውቀው ክስተት ነው ከሁሉ በላይ ደግሞ የመናገር የመጽሐፍ መብት ተደራጅቶ የፈለገውን ነገር ለመስራት በፖለቲካም ሆነ በፈለከው በኤንጆ ፈለከው የምትሰራበት ሁኔታ ነው የተፈጠረው በጣም ከፍተኛ እመርታ ለሀገሪቱ ልሰጥ የሚችል ነው ግን ይሄ ሊሆን የሚችለው የፖለቲካ ኃይሎች እንዲሁም የሲቪክ ኃይሎች በተገቢ መንገድ ይሄንን ስፔስ ሊጠቀሙበት ከቻሉ ነው እንጂ ከዚህ በላ ሄደው ወደ ፅንፈኝነት ከሄዱ የተፈጠረውን ድል የማክሰም ሁኔታ ነው የሚፈጠረው ዞሮ ዞሮ ደግሞ አገሪቱን የመጉዳት ሁኔታ ነው የሚፈጠረው እንግዲህ አሁን የተጀመረው ፕሮሰስ ይሄን ይሄንን ለማስወገድ ነው አገሪቱ ወደ ከፋ ሁኔታ እንዳትገባ ተብሎ የተጀመረው ፕሮሰስ አለ እና እሱ ምንትን ማለት ያለበት ነው አንድ እንዲ የመግቢያውን ጥያቄ ወደ ዋና ከመሄዳችን በፊት አንድ ነገር ለመጨመር ያክል አንድ የአብዮት አብዮት ላይ የሚናገር አንድ ስኮላር ለጊዜው ስሙን ረሳውትና ፐርስፔክቲቭ ዝ ሳይንስ እይታ ወይም ትንታኔ ወይም የታሪክ ትርጎማ ሳይንስ ነው ስትራቴጂ ኢዛን ይላል ታይሄ ምንድ ነው ስልት እናንተ ደግሞ የዛን ጊዜ የነበራችሁ ወጣቶች ኢቨን በተማሪዎች እንቅስቃሴም ያው እኔ በከፍተኛ ሁኔታ የተማሪው እንቅስቃሴ የደርግ ጊዜ የነበሩ ወታደሮቹም ሆኑ ሌሎቹ የተማሪው እንቅስቃሴ አካል ናቸው ብዬንም ማምን ምክንያቱም ብዙዎቹ ከተማሪነትም ዩኒቨርሲቲም ተማሪዎች ስለሆኑ ፓርቶፍ የወጣቱ ሙቭመንት ነው ነው የማስበው ግን በስትራቴጂ ነው የተጣላችሁት እንጂ በፐርስፔክቲቭ ጭቆና አለ ብላችሁ ተነስታችሁ ነው የታገላችሁት የሚል አቋም አለኝ አርቱ ላይ ነው እንዴት እኒሄድ ህዝባዊ መንግስት ሲቋቋም በየትኛው መንገድ ኒድ የሚለው ከመይሶንም ከሌሎችም ጋር ያለው እና ስር የሰደደ በጣም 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 ስር የሰደደ የግጭት ምክንያት በአርቱ ነው የተጋጫችሁት እንዴት አርገን ኢምፕሊመንት እናርግ ኢትዮጵያን እንዴት እናሻገር በሚለው በአካሄዱ ነው እንጂ የፊውዳሉን ስርዓት ወይም ጅምር ፊውዳሊዝም የሚባለውን ያንን ነገር ሁላችሁም ተቃውማችሁታል ነው ጊዜ ያንን ጅምር ኦፍ ኮርስ የሬዮት ልዩነት ያላቸው አሉ እንደ ህዋትና እንደ ሻቢ አይነቶች ግን ሌሎቻችሁ ቅራኔያችሁ በስትራቴጂ በአርቱ ላይ ነው በሳይንሱ ላይ አይደለም እና አሁን በዚህ በናሽናል ሪኮንስሌሽኑ በዚህ በብሔራዊ ምክክሩ ላይ ብትጋበዙ አቃለሁ በግል ዶክተር መላኩ ቢጋበዙ ምንም ደስተኛ ሆነው እንደሚገቡ አቃለው ግን ከመይሶን ከኢሰፋ ከህዋት ከሌሎችም የቅራኔ ሀይሎች ጋራ ቁጭ በላችሁ በምክክሩ ተመካክራችሁ ያችን የሞታችሁላትን እድሜያችሁን የሰዋችሁላትን ወጣትነታችሁን ላባችሁን ያፈሰሳችሁላትን ሀገር ለመገንባት ፈቃደኛ የምትሆኑ ይመስልታል ወይስ ተዘጋጅታችኋል በዚህ አቅጣጫ ምክንያቱም ብሔራዊ ምክክሩ እናንተ ቢጠራ ከገዴ ጋር አልቀመጥም የሚል አቋም በ1983 ዓ ም እናንተን ያልፈለገ ሀይል እንደነበረ የታወቀ ነው አሁን እናንተ በዛ ለመሳተፍ አጠር አርገው ከሁሉ አስቀድሞ እኔ ግለሰብ ነኝ እና እናንተ የሚለው እኔን የሚመለከት አይመስለኝም እንግዲህ የተደራጁ ሀይሎችን ነው እናንተ ማለት የሚቻለው እኔ ግለሰብ ነኝ በአሁኑ ጊዜ ግን አስተያየት ከመስጠት ደግሞ ወደኋላ አይደለም እና አሁን ባልከው ጉዳይ ላይ ፖለቲካ የእልህ ጉዳይ አይደለም ሰዎች የፖለቲካ ፓርቲ አቋቁሞ የሚታገሉት የተወሰነ አላማ ለማሳካት ነው የዓላማ የሚሳካበት ታሪካዊ ወቅት አለው ያ ታሪካዊ ወቅት ካለፈ በኋላ በዚህ ዚህ ይሄን ዓላማ ለማሳካት ልዩነት የተነሱ ልዩነቶች ኢረሌቫንት ይሆናሉ እና ከዚህ ፖይንት በኋላ ነው እንዴት ነው የሚባለው እንጂ ወደኋላ ተመልሰን ከዚህ ተጣልተን ነበረ ስለዚህ አሁን ቁጭ ለማውራት አንችልም አይባልም መጀመሪያ የተጋጨ ሁኔታ ከተቀየረ ቆይቷል ያ ሁኔታ በሌለበት መን ያጋጨናል አሁን አሁን ያለው ሁኔታ ሁላችንም ሁላችንንም ሰብስቦ አቀራርቦ የሚያታግል ሁኔታ ሆነ ያለው ስለዚህ እንቢ የሚባልበት አይደለም አሁን አመሰግናለሁ በጣም ጥሩ ሀሳብ ነው ይህንን እንግዲህ የተለያዩ የፖለቲካ ፓርቲዎች እና ድርጅቶች ቂም የቋጠሩ ያልቋጠሩ ሁሉም ቁጭ ብለው ማሰብ የሚችሉትን ሀሳብ ነው ያቀረቡልን አመሰግናለሁ ዶክተር መላኩ ተገኝ ወደ ዋናው ርዕሰ ጉዳያችን እንግዲህ እየገባን ነው በሌሎች ሀገሮች እንደዚህ ብሔራዊ ምክክር የሚሉ ጉባኤዎች ይደረጋሉ ከአፍሪካም ሰፊ ጥያቄ ነው በአፍሪካ ውስጥ ራሱ አፍሪካ በመሰረቱ የዚህ የአውሮፓውያን ወደ አፍሪካ መጥተው ሴትል ማድረግ ከጀመሩ ከደቡብ አፍሪካ ጀምሮ ሴትል ማድረግ ከጀመሩ ጊዜ በኋላ ከዛ ደግሞ ቅኝ ግዛት መጣ ይሄ ውዴታ ከተከሰተ ጊዜ ጀመሩ እኮ ሰላም የሚባል ነገር የለም አፍሪካ ውስጥ በፍጹም እና እስካሁን ድረስ ያለው ግጭት እስካሁን ድረስ ያለው ጦርነት ስነ መሰረቱ ከዛ የጀመረ ነው ለማንኛውም ግን አሁን ብዙ አፍሪካ ሀገሮች ነፃ ከወጡ ጊዜ በኋላም ቢሆን በአፍሪካ ውስጥ በሰላም የኖሩ አገሮች ምንም ግጭት የሌለባቸው አገሮች በቁጥር ናቸው እና ግጭትና ጦርነት ያልነበረበት የአፍሪካ ሀገር አልነበረም እና እንዲያውም ለምሳሌ በሴራ ኳን አደለም ላይቤሪያ እና ኮዲር ኮዲር ግጭት ነው ጦርነት አደለም ሴራሊዮን ግን ጦርነት ነው ጦርነት ነው እና እዛ ውስጥ ሲገቡ በጣም ከገረመን ነገር ምንድ ነው እንደ አፍሪካ ውስጥ እኮ ትንሽ ስቴቢሊቲ አለ የሚባለው ሀገር ኮዲር ላይቤሪያ ሴራ እነዚህ እነዚህ ነበሩ እና እነሱም ከጦርነቱ ከገቡ እንግዲህ ማተረፈ የሚባልበት ጊዜ የመጣው እና አፍሪካ በመሰረቱ ግጭትና ጦርነት ያልነበረበት አገር ጥቂት ነው በጣም ጥቂት ነው ለምሳሌ እጅግ አድርጎ በአፍሪካ ውስጥ እጅግ አድርጎ ከሚያሳዝን ሁኔታ አንደኛው የዲሞክራቲክ ሪፐብሊክ ኮንጎ እንትን ነው ሁኔታ ነው እና ፓትሪስ ልሙምባ የተባለው በህዝብ የተመረጠው ፕራይም ሚኒስተር ጁን 1960 ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ተብሎ ነፃነት ከታወጀበት ጊዜ ጀምሮ እስከ ጃንዋሪ ምናም ድረስ እንግዲህ ምናልባት ስድስት ወር ሰባት ወር ቢሆን ነው ይህን ሰውዬ በሰባት ወር ውስጥ ጊዜ የገደሉት እና ኮንጎ ገና ትኩስ ገና አዲስ ነፃ ሆኖ የወጣ አገር ትምህርት ያልተስፋፋበት ተስፋፋበት ፕራይም ሚኒስተር ሆኖ ሲሾም በሀገሪቱ የነበሩት መጀመሪያ ድግሪ ያላቸው ሰዎች 14 ብቻ ነበሩ ኢማን ዲሞክራት ሪፐብሊክ ኮንጎ በኤሪያ ከአፍሪካ አንደኛ ነው በስፋት በዛ ላይ በሀብት ደግሞ ከሄድ ኮንጎ ውስጥ የሌለ ሀብት የለም እስካሁን ድረስ የምናየው ግድያ ለዚህ ነው እና በተለይ ምዕራብ ኃይሎች ተንሰፍስፈው የኮንጎን ሀብት ለመበዝበዝ በተለያየ መንገድ የተለያየ ኃይሎችን እየገዙ እስካሁን ድረስ ኮንጎ ሰላም የለም ይሄ እንግዲህ ወደ 60 ዓመት ሊመጣቁ ነው በጣም አሳዛኝ ሁኔታ ነው ብሔራዊ ምክክር እንደዚህ አይነት ነገሮችን እንዳማራጭ ከመውሰድ ያው ነፍጥ ማንገቡን ነው እንዳማራጭ ብዙ ጊዜ የሚወስዱት እና በአብዛኛው ደግሞ ይሄው ሪሶርስ ነው አንዳን ዋና የግጭት መንስ አፍሪካ ውስጥ የሚሉም አሉ ልክ ነው ሪሶርስ ቤዝድ ነገሩ ግን አፍሪካ ውስጥ ሪሶርስ የሌለው ሀገር እኮ የለም አሁን ምድረ በዳ የሚባለው ኒጀር ራሱ ኦፍኮርስ ከእርሻ ፖንት ቪ ካየው እርሳ የሚባል ነገር አይችልም ኒጀር ውስጥ መሀል ነው ያለው ግን የአገር ደግሞ ዩራኒየም አለው ዩራኒየም ደግሞ ምዕራቡ የሚንሰፈሰፍለት ማእድን ነው ለዚህ ነው ፈረንሳዎች ጉብ ብለው ያንን ዩራኒየም የቦተቦትን መንገድ አስተካክለው ካለው መንግስት ጋር ተቀራምተው እንትን የሚሉት እና አፍሪካ ውስጥ የሌለው ሪሶርስ የለም ምዕራቡን በተለይ ምዕራብ ኃይሎችን እንትን የማይስብ እንትን የለም በዚህ ምክንያት የምዕራብ ኃይሎች ኢንተርቬንሽን ጣልቃ ገብነት ሁልጊዜ አለ ሁልጊዜ አለ አንድ ግጭት ይሄ የታወቀና ለረጅም ጊዜ የሄደ ግጭት ምዕራብ ኃይሎች የሌሉበት የለም ወይ አሜሪካኖች አሉበት ወይ ፈረንሳዮች አሉበት ወይ እንግሊዞች አሉበት ቀደም ሲል ደግሞ ፖርቹጊዞች አንጎላ ሞዛምቢክ ጌኔቪሳው ና ኬቨርደ የእነሱ ቅኝ ግዛ ስለነበረ ለነፃነት የሚደረገው ትግል እነሱን ማስወገድ ስለነበረ ፖርቹጋሎች በጣም በጣም ሀይል ኢንቮልቭን ነበሩ በእንትን ውስጥ እንደ ከዚያም አልፈው አሁን ለምሳሌ የጊኒ ቢሳው መሪ አሜሪካል ካብራል የተባለው ጊኒ ነበር የሚኖረው ኮናክሪ ያኔ ጌኒ አህመድ ሰኩቱሪ የተባለ የቀኝ ግዛት ተቃዋሚ እንዲያውም ጸረ ኢምፔሪሊስ የሚባል መሪ ስለነበረ እሱ ነው ጠለላ ሰጥቷቸው በጊዜውም ንኩሩማም ተገልብጦ በሲይኤ ከስልጣን ተገልብጦ እዛ በስደት ላይ የነበረው ኮናክሪ ነው እና ፖርቹጊዞች ኮናክሪ ድረስ ሄደውን ሁለቱንም የገደሏቸው ኮናክሪ ገብተው ስለዚህ የዚህ የምራባውያን እጅ አልቃ ገብነት በዚህ በሀይል እንዳለው ነው ደግሞ በዚህ በብሔራዊ ምክክርና እርቅ ውስጥም ሰምሃው እንዳይሳካ የማድረግ ነገር እነዚህ ሁን እንግዲህ ቅድም የጠየኮትን ጥያቄ ለማስታወስ ያክል ብሔራዊ ምክክር ያደረጉ አገሮች ላይ ብሔራዊ ምክክር አደረጉ የተባሉ አገሮች እኮ ከምዕራቡ ጣልቃ ግብነት ወጣ ያሉ በምዕራቡ ጣልቃ ገብነት እንትን ያልተያዙ ሀገሮች ናቸው አሁን ለምሳሌ ደቡብ አፍሪካን ብትወስድ በእርግጥ አፓርታይድ ያለ አሜሪካ እርዳታ ያለ ምዕራብ እርዳታ ሊቆይ የሚችል መንግስት አልነበረም ግን በተወሰነ የታሪክ ወቅት የአፓርታይድ መንግስት በተከተለው የፎረን ፖሊሲ ራሱ ተመቶ ቁጭ አለ ይሄ ምንድነው ነው ናሚቢያ በዛ ጊዜ በአፓርታይድ ስር ነበረች ናሚቢያ ውስጥ ስዋፖ የተባለ የነፃነት እንቅስቃሴ አለ ረጅም ጊዜ ተካሄደ እና ጦርነት ነበር ናሚቢያ ውስጥ አሁን ከናሚቢያ ደግሞ አልፎ አንጎላ ውስጥ ለረጅም ጊዜ የዘለቀ ጦርነት ነበረ ኤምፒል የሚባለ ነጻ እንድተዋገ ድርጅት አለ ፖሊጅ ጊዜዎችን ከዛ በኋላ ደግሞ ኤምፒል ያሸንፎ ሲወጣ ምዕራቡ ደግሞ ኤፍንኤል ላይ የሚባል እና ሌላ ደግሞ አንድ ሳቪምብ የተባለ ድሰ ዩኒታ የተባለ ሩፕ እነሱን ይዘው ሲአኤ እና ዌስቱ የኤምፒል መንግስት ያምሱ ነበረ አንጎላ ውስጥ እና እሱ ሳይበቃ አሁን ሳውት አፍሪካን አንጎላ ውስጥ ሁሉ ገቡ እንግዲህ ከምዕራቡ ጋር ሆነው አሁን አንጎላ ሲገቡ ኪባንስ የኪባ መንግስት ሀያሺ የሚሆኑ ወታደሮችን ወደ ኢትዮጵያ ልኮ ምስራቅ በተደረገው ከሶማሊያ መንግስት ጋር በተደረገው ጦርነት ተካፈሉ ከዛ ደግሞ ቁጥሩን አላቀውም ግን ምናልባት ከሀያሺ በላይ ሊሆን ይችላል አንጎላ ኪባን የኪባን ወታደሮች አንጎላ ገብተው ዋና ጦርነት ከደቡብ አፍሪካ አፓርታይድ መከላከያ ሰራዊት ጋር ነበር እና አንጎላ ውስጥ ጠራርገው አወጧቸው ከዛ ናሚቢያ ውስጥ ደግሞ ስዋፖ አለ ከስዋፖ ጋር ተባብረው ኪዋንስ ጠራርገው አስወጣቸው ከናሚቢያ እንዲያውም ናሚቢያ ውስጥ አንድ የታወቀ ስሙን ዘረጋወት የታወቀ ጦርነት ላይ ከፍተኛ የምትደረሰበት የአፓርታይድ ሰራዊት ከዛ በኋላ ነው ደክለርክ የተባለው ፕራይም ሚኒስተር ከሱ በፊት ሌላ ነበረ ፕሬዚዳንቱ እና እነሱ ባሉበት ጊዜ አሁን ናሚቢያ ውስጥ የተፈጠረው ሁኔታ ናሚቢያ መልቀቅ ብቻ ሳይሆን ሳውዝ አፍሪካ ውስጥ ራሳችን የመቆየት እንትናችን አሁን ዋስትና የለውም የሚል ኮንክሉዥን ላይ ደረሱ ስለዚህ በበጎ ፈቃድ ሳይሆን በገጠመው ጫና ምክንያት ነው ተጠራርገው እንዳይሄዱ ያኔ አሜሪካኖቹ ዌስቱ ምናምን ገባና ተነጋገሩ አላቸው እንግዲህ አሁን ኢማጅን እንዴት እንደሚነጋገሩት ማንዴላን 27 ዓመት አስረውታል ታጋዮች ረዳቸው እያሉ ከሞዛምቢክ ዚምባብዌ ዛምቢያ ኢቭን ታንዛኒያ ሳይቀር በአየር እየሄዱ ይደበድባሉ ራሱን የቻከለው ኢምፔሪሊስ ፓወር ነበር የነበረው አፓርታይ አሁን በጣም በድንገት በአንድ ጦርነት ናሚቢያ ውስጥ በደረገው ጦርነት ስለተሸነፉ ብቻ አሁን በቃ ሊያልቅልን ነው ወደሚል ሄዱ ምዕራቡ መጣና አሁን ነው እንት ማለት ያለባቸው አለ በዛ ጊዜ ደግሞ በዩሮፕ ዩናይትድ ስቴትስ እና አንዳንድ ቦታዎች ይሄ ፀረ ፀረ አፓርታይድ እንቅስቃሴው በጣም ጠንክሮ ወጥቶ ነበረ እያንዳንድ የአውሮፓ መንግስት ተወጥሮ ነበረ እና ትዚል እንደሆነ ለንደን ውስጥ የማንዴላ ስንተኛው ልደት እንደሆነ አላቅም ዌምብሊ ስታዲየም ውስጥ ትልቅ ማዕትዝ ተሰብስቦ ልደቱ ተቀበረ ዜማ ዘፈን ሁሉ ወጣለት ዘፋኞች ተሰብስቦ እና ይሄ የእንግሊዝን መንግስት አሳፈረው አውሮፓ ውስጥ ብዙ አገሮች ብዙ መንግስታት እያፈረው ሄዱ ከአፓርታይድ ጋር ማለታቸው ስለዚህ አሁን ኢንተርናሽናል ፕሬሽር መጣና ሳውዝ አፍሪካ አፓርታይድ ላይ አሁን ተደራደሩ አላቸው እና ያኔ ነው ለመጀመሪያ ጊዜ ደዝመንቱቱ አሜሪካ እንዲገባ ተፈቅዶለት ከዛ በላይ አልፎ ለመጀመሪያ ጊዜ አንድ አፍሪካዊ የዩናይትድ ስቴትስ ኮንግረስ ኮምባይንድ የሆነው ሴኔቱና ኮንግረሱ ሀውሱ አንድ ላይ ሆነው አድሬስ አደረገ ለመጀመሪያ ጊዜ አሁን ያኔ አሜሪካኖች ፖሊሲያቸው እንደቀይሩ ታወቀ ከዛ በኋላ ነው ማንዴላም እንዲፈታ ሆነ ነገሮች ሊበራላይዝድ ሆኑ ከዛ በኋላ ምንም ማድረግ አልቻለም አፓርታይድ ስምምነቱ ቤዚክ ስምምነቱ ማነው እንትና ማንዴላ ከመፈታቱ በፊት የተደረገው ስምነት ምንድን ነው ዋን ፐርሰን ዋን ቮት በዚህ እንስማማ ተብሎ ነተስማምተው ነው ስለዚህ የሚቀድመው ከዚህ ከፒስ ሪኮንሲሌሽኑ በፊት የፓርቲ ድርድሩ ነው የቀደሙ ማለት ነው በዛ ሁለት ምንም ጥያቄ ነው ሁለት አይነት ሂደት ነው ያለው ሳዝ አፍሪካ የተደረገው ሪኮንሲሌሽን ፕሮሰስ ሁለት ነው ሂደቱ አንዱ በፖለቲካ ኃይሎች መሃል የተደረገው ድርድር ነው ኤንሲ እና አፓርታይድ ናሽናል ፓርቲ እንትና እና እነሱ እና ዋን ፐርሰን ዋን ቦት በሚለው ተስማሙ ኦፍኮርስ ይሄ አጠቃላይ ስምነት ግን ግን ስነስርዓቱም ደሞ አለ በስነስርዓቱም መስማማት አለ ይሄን እየተስማሙ እያሉ ነው ዴዝመንቱቱ ደግሞ በሌላ በጎኑ ሄዶ ትሩዝ ን ሪኮንሊሽን ኮሚሽን የሚባል ተቋቁሞ አሁን ይሄ በኮሚኒቲ ሌቨል ያለውን መቃቀር እና ጠላትነት ለማስቀረት ለማርገብ ለማስቀረት ነው ስለዚህ አሁን እንዲህ ብለን መውሰድ እንችላለን በኢትዮጵያ ውስጥ ያለውን ግጭት የፓርቲዎች ውይይትም አስፈላጊ ነው ኮሚሽን ኦፍኮርስ ተቋቁሟል ግን በህብረተሰቡ ውስጥ ያሉ ትንንሽ ቁርሾዎች ስር የሰደደ ነው ብዬ በዙ ባላምንም ትንንሽ ቁርሾዎችን ለማስተካከል የሚችል ደግሞ ኮሚሽኑ ሰብ ኮሚሽን አድርጎ ከዛ ጥሩ ምሳሌ መውሰድ ይቻላል እንግዲህ የደቡብ አፍሪካን ምሳሌ ሙሉ በሙሉ ወደ ኛ ማምጣትም እኛ እነዚህ በተለያዩ ሀገሮች የተደረጉ የእርቅና የስምምነት ሂደቶች ለእኛ እንደ ትምህርት ነው የምንወስደው እንጂ ኮፒ ማድረግ አንችልም ሳውስ አፍሪካ የደረገው እኛ ጋር ላይሰራ ይችላል የሆን ኤለመንት ሊጠቅመን ይችላልለምንድ ነው ማይሰራው ይችላል ነው ላይሰራ ይችላል ነው ግን አንዳንድ ሰዎች የሚሉት አውዳዊነት ይሄ ምንድነው ኮንቴክስት የኢኮኖሚ የባህል የፖለቲካ ኮንቴክስቱ ስለሚለያይ ፕሪንሲፕል ነው ከዛ ትንንሽ መውሰድ ያለብን ሰው እንዳሉት አሁን የሚሉ ሰዎች አሉ አሁን ለምሳሌ ከተሳኩላቸው ውይይት አድርገው ሀገሮች አሉ ደቡብ አፍሪካ ነው በሁለት ሌብል የተደረገው እርስ እንደገለጹልኝ ሌሎችም ሀገሮች አሉ ለምሳሌ ከተሳካላቸው ሀገሮች አንዳንዶችን መጥቀስ ይቻላል እንደ ቱኒዚያ ሌሎችም ያልተሳካላቸውም ሀገሮች አሉእና ለምን አልተሳካም ለምን ተሳካ የተሳኮላቸው ሀገሮችንም መጥቀስ እንችላለን እያንዳንዱን ክስተት መመርመር ያስፈልጋል እና አሁን ቱኒዚያ ለምሳሌ የደረገው እርቅና ድርድር ዝም ብሎ ከሰማ የወረደ ወይም ደግሞ አንድ ጠዋት ፖለቲካ ኃይሎች ተነስተው እንደራደር ያሉበት አይደለም ይሄ የመጣው መጀመሪያ ሬቮሉሽን ተደርጎ ነው ቱኒዚያ ውስጥ ይሄ የአረብ ሬቮሉሽን የተጀመረው ቱኒዚያ ነው እና ያ ሬቮሉሽን መጥቶ ግን ህዝብ የሚፈልገው አይነት መንግስት ሪሊ ህዝብ የሚፈልገው አይነት መንግስት ስላልተቋቋመ የተለያዩ ኃይሎች እንትናቸውን ቀጠሉ አክቲቪቲያቸውን ቀጠሉ እንዲያውም እስላም አክራሪዎች እንትናቸውን በጣም አጠናክረው የቱኒዚያ ዋና ገቢ የነበረው ቱሪዝም ነው 60 ፐርሰንት የሃርድ ከረንሲ ፎረን ኤክስቼንጅ የቱኒዚያ ከቱሪዝም ይገኝ ነው ያ ቱሪዝም አፈር ነው የበሉት ቴረር በቴረር ፈረንጆችን ገደለው አሁን ማን የትኛው ፈረንጅ ነው ለቱሪዝም የሚመጣው ቱኒዚያ እና እንዲ ያለ ፕሬሸር የኢኮኖሚክ የፖለቲካየጎረቤት ብዙ ውስብስብ ነገር ፕሬር አረጋቸው አረጋቸው ልክ ነው እና እንግዲህ ይሄ እንደ ሂደት ነው የሚታየው ከሬቮሉሽኑ በኋላ እንደ ሂደት ነው የሚታየው የሌሎቹም ሀገሮች ቢሆን እንደዚሁ ነው አለምሳሌ ሩዋንዳን ብትወስድ ሩዋንዳ በፖለቲካ ኃይሎች መሀል የተደረገው ድርድር ከጀኖሳይዱ በፊት ነው ከዘር ማጥፋቱ በፊት ነው እንዲያውም የዘር ማጥፋትንትን የመጣው ከስምነቱ በኋላ ነው አሩሻ ታንዛኒያ ሁለቱም ሀይሎች ተገናኝተው የሁቱም ሆነ የቱሲ መሪዎች ተገናኝተው የፖለቲካ ስሞች አሏቸው ተደራጅተው ተስማምተው አሁን ከስምነቱ በኋላ ፕሬዚዳንቱ ሁቱ የነበረው ፕሬዚዳንት በአውሮፕላን ሲመለስ አውሮፕላኑ ተመቶ ሲወድቅ ነው እና ሰውየው ሲሞት ከዛ በኋላ ነው ሁቶዎች እነዚህ ትሶዎች ናቸው ይሄን ያደረጉት ስለዚህ ከሆነዲያ ውይይት ድድር የሚባል ነገር የለም መፍጀት አለብን ብሎ የተነሱት እና ጀኖሳይዱ ከስምነቱ በኋላ የመጣ ነው እና አሁን ይሄ ጀኖሳይድ ከተካሄደ በኋላ ወደ ከ ህዝብ በላይ ካለቀ በኋላ የነ ስሙ? እንትን ራርኤፍ ነው እነሱ አሸንፈው ስልጣን ከያዙ በኋላ አሁን ቱትሲዎች ማይኖሪቲ ናቸው 20ርት ቢሆኑ ነው ከህዝቡ ሁቱ 87 ምናምን ነው ከዛ ባቷ የሚባሉ አሉ እና ግን በጣም ትልቅ ማጆሪቲው ሁቱ ነው እና ሁቱን ሳትይዝ ስልጣን መቆየት ላይ አትችልም አስቸጋሪ ነው እነሱም ከወረዱ በኋላ ወደ ኮንጎ ሄደው አንዳንዶቹ ወደ ኮንጎ አንዳንዶቹ ወደ ታንዛኒያ የሄደው እንዲሁን ተመልሰን አርኑ እናረጋለን ብለው የራሳቸውን ካምፕ ከፍተው አስቸግረው ነበር አሁን ሩዋንዳ ውስጥ እንግዲህ ስቴቢሊቲ ለማምጣት ሰላምን ለማስፈን መንግስት የወሰደው እርምጃ ምንድነው በባህላቸው በሩዋንዳ ባህል ውስጥ ጋቻቻ የሚባል ሲስተም አለ ይሄ ጋቻቻ ሲስተም እኛ አሁን ለምሳሌ የሽማግሌዎች የምንለው አይነት ነው ባህላዊ ባህላዊ ዘዴ ነው እንትን ይሄ ግጭቶችና ችግሮችን ለማስወገድ የሚጠቀሙበት ባህላዊ ዘዴ ነው ጋቻቻ ይባላል እና ይሄ ጋቻቻ ከሳውት አፍሪካ ትሩዝን ሪኮንሲሊሽን ጋር በጣም ይመሳሰላል እና ህዝብ ይሰበሰባል በየኮሚኒቲው ለምሳሌ በየቀበሌው ስብስብ ይደረጋል ሁቶዎች ይመጣሉ ቱሴዎች ይመጣሉ ባቷ ይመጣሉ ከዛ ደግሞ ወንጀል ፈጸሙ የተባሉት ግድያ ፈጸመው የተባሉት ራሳቸው ከእስር ቤት መጥተው ቁጭ ላሉ የተገደሉባቸው ዘመዶቻቸው ቁጭ ላሉ እዛ ተነጋግረው ጥፋተኛው ገሌ ነው ጥፋተኛ ገሌ ተባብሎ በቃ ጀስቲስ እንደዚህ ነው እንትን የሚለው ከዛ ሰላም ይሰፍናል እና አልተርናቲቭ ጀስቲስ ሲስተም ነው አሁን የሩዋንዳ እንትን ኬዝ ይሄ ነው አሁን ለምሳሌ ይሄ ለእኛ በጣም ይጠቅማል እኛም የሽማግሌዎች ሲስተም አለን በየቦታው ለምሳሌ የትግራይ ክልል የትግራይ በትግራይ ራሱን የቻለ ከልቸር አለ በአማራ በኦሮሞ እና በደቡብ ባሉት ብዙ ብሔሮች ራሱን የቻለ ሽንግልና በደቡብ በአርብ ተወደሮች መሀል ግጭት ሲነሳ ብዙ ጊዜ ግጭት አለ ይሄ ካትር ራስሊን ይሉታል ግጭት አለ አንዳንዴ ይሄ ግጭት አልፎ ኬንያ ውስጥ ሁሉ እንትን ያልፋል ይገባል እና ይሄ ያለው ያለውን ግጭት የሚፈቱበት ዘዴ አላቸው የሽምግልና ዘዴ ይሄን ሽምግልና ዘዴ አያስፈልግም እኔ ነኝ ምለው እኔ ነኝ ሴትል ማረገው መንግስት ነኝ ብሎ መንግስት ቢገባ አይሰራም ህዝቡ አይሰማውም ዋጋውም የለውም እና አንዳንድ ቦታዎች እንደታየው ይሄ መንግስት ነኝ የሚለው ሀይል በዘመናዊ ዘዴ ችግሮች እንፈታለው የሚለው በብዙ ቦታ እንደወደቀ ታይቷል ለዚህ ነው እንግዲህ አሁን የሩዋንዳ ኤክስፔሪንስ ለኢትዮጵያ ጠቃሚ የሚንሆው የሚባለው ነው ሽማግሎች ከፍተኛ ሚን አላቸው ተሰሜነት ስላላቸው እና ኢትዮጵያ ደግሞ ምናልባት እስከ 8 ከመቶ ትራዲሽናል ህብረሰብ ነው በትራዲሽን የሚገዛ ህዝብ ነው አሁን በብዙ ኢትዮጵያ ባላገሮች ብትሄድ ህገ መንግስት የዘመናዊ ህግ ምንድ ይሄ ኮዶፍ እንትኖች የተለያዩ ህጎች ወንጀለኛ መቅጫ ምናምን እሱ ቦታ የለውም ዋናው ምንድነው ወንጀል ሲሰራ ምናምን የራሳቸው ሲስተም አለየተለያየ በዛ ኮ ነው ሴትል የሚደረገው ብዙ ችግር አሁን እንዲሁም አንዳንድ ጊዜ ኢትዮጵያ ውስጥ ጠንካራ ተቋም የለም የሚለው ሙሉ በሙሉ እውነት ነው ብዬ የማልቀበለው ሁለት ሌላው ሶስት ጠንካራ ተቋሚ ያለ አለ ምክንያቱም የእስልምና ተቋም አለ የኦርቶዶክስ ቤተክርስቲያን ረጅም አመት ን የትምህርት ስርዓቱ እንኳን ለረጅም አመት ፕሮሰሱን ስናይ ተቋማቶቹ አሉ ግን የሽምግልና ገዳ ሲስተም የምንላቸው እነዚህ እነዚህን ካፒታላይዝድ ማድረግ ማሳደግና መጠቀም አለመቻል አንዱ ችግር ነው ግን ከሩዋንዳ ይሄንን ከወሰድን እንደዚሁ ከተለያዩ አገሮች የሚጠቅሙ ለኢትዮጵያ ኮንቴክስት የሚጠቅሙ ፕሪንሲፕሎችን ተሞክሮዎችን እያዩ አጀስት እያደረጉ መሄድ ያስፈልጋል ልክ ነው ከተሳካላቸው ሀገሮች ሌላ ማንን በደንብ ያስታውሳሉ እንዶ ለሶ ለኢትዮጵያ ጥሩ ምሳሌ ይሆናል ብለው የሚያስቡት ሌላ አሁን አሁን የካናዳም ከኢንዲጂነስ እንትኖች ጋር ፒስ ንድ ኮንስሌሽን ነው የነሱ ደግሞ የሊባኖስ አሁን አለ ትራንዚሽናል ጃስቲስ የሚሉት ነው ትራንዚሽናል ጃስቲስ እንግዲህ በታሪክ ውስጥ የሆነ ወንጀል ተፈጽሞ መፍትሄ ወይም ጀስቲስ ፍርድ ሳያገኝ ቀርቶ አሁን ወደ መለስ ብለህ የምታየውና ፍርድ ያስፈልገዋል ስትል ነው እግዲህ አሁን ዩናይትድ ስቴትስ እና ካናዳ በመጀመሪያው አካባቢ ለምሳሌ ዩሮፒያንስ ወደ ኖር አሜሪካ ሰሜን አሜሪካ በገቡበት ጊዜ ከዛ በኋላ ደግሞ ዩናይትድ ስቴትስ ውስጥ ራሳቸውን መንግስት ካቋቋሙ በኋላ ነጮቹ የራሳቸውን መንግስት ዩናይትድ ስቴትስ ኦፍ አሜሪካ ብለው ካቋቋሙ በኋላ ከዛ በኋላ ነው ዘመቻ የተጀመረው በኢንዲጅነስ ህዝቦች ላይ ሬድ ኢንዲያንስ እንላቸዋለን ሬድ ኢንዲያንስ ትክክለኛ አገላለጽ አይደለም እያንዳንዳቸው የራሳቸው ስም አላቸው አሁን ሬድ ኢንዲያን ብትለው ምንድን ነው የምታወራው ነው የሚለ እና ሬድ ኢንዲያን እኮ ከካውቦይ ፊልም የወሰድነው ነው እና በኢንዲጅነስ ህዝቦች ላይ የተደረገው ጭፍጨፋ ይሄ ነው አይባልም አሜሪካ ውስጥ እንዲያውም አንዳንዶቹ በዛ ጊዜ እስከ ሰባት ነው አስ ሚሊዮን ህዝብ ነበረ ኢንዲጅነስ ፈረንጆቹ ሲመጡ በአሁኑ ጊዜ ሁለት ሚሊዮንም አይሆንም እንግዲህ ማጀን ከመቶ ዓመት በኋላ ነው እንግዲህ ትውልድ ምናምን ይወለዳል ልጆች ይወለዳሉ እና ምን ያህል ህዝብ እንዳለቀ ነው የሚያሳይ መጀመሪያ ላይ እና በኋላ በኋላ ይሄ ነገር ዝም ብሎ ጭፍጨፋ ብቻ ሳይሆን ወደፊት ያስቸግረናል ምናምን በሚል አሁን ደግሞ ምን ማድረግ ጀመሩ ልጆቹን ብሬን ማድረግ አለብን ህፃናቱን ከየፋሚሊያቸው ነጥለን ከዚህ ከኢንዲጂነስ ለጋሲ ማስወጣት አለብን እና ሜንስትሪም ሶሳይቲውን ጆይን እንዲያደረጉ ተብሎ የሚሽን ትምህርት ቤቶች አሉ። ካቶሊክ ሚሽን ትምህርት ቤቶች አሉ ህፃናት በግድ ከየፋሚሊው እየተነጠቁ እዛ ውስጥ እንዲገቡ ተደረገ ካናዳም ኤግዛክት እንደዛ ነው የደረገው አውስትራሊያም እንደዛ ነው የደረገው ኒውዚላንድም እንደዛ ነው ያደረገው እና ይሄ የፈረንጅ መንግስት እንትን ይላል ይናበባል ኖት ይለዋወጣል አንተ ይህን አርጋ ሊጠቅማል ወከኝ እናደርጋለን እንደዚህ ነው የደረገው ምክንያቱም አንድ አይነት ነው ኒውዚላንድ ማአት ህዝብ አለ ማወሪ የተባለ ህዝብ የእነሱ ህፃናት አለቁ ችግሩ እኮ ምንድ ነው እነዚህ ህፃናት ከትራዲሽናል ሶሳይቲን የመጡት ከቤተሰቦቻቸው ጋር ያለው ቦንድ በጣም በጣም ጠንካራ ነው በጣም በዚህ በፈረንጅ ሶሳይቲ ደግሞ ህፃናትና ወላጆች ምናልባት ከ12 ዓመት በኋላ ይለያያል ቦንዱ እንትን አደለም ስለዚህ እንደዚህ ያለ እንትን ውስጥ ሊኖሩ አይችሉም ስለዚህ የሚያዋጣው ብዙዎቹ ሞቱ እንጂ ብዙዎቹ ሞቱ እኮ ይሄ ሚሽን ስኩል ውስጥ መአት ሞቱ በዚህ በቤተሰብ ናፍቆት በተረር በምን ብዙዎቹ ነ ዩኒፎርም ደግሞ የሚገርመው ኒውዚላንድ አውስትራሊያ ካናዳ ዩናይት ስቴትስ የሆነው አንድ አይነት ነው እና ደግሞ ልጆቹ ሲሞቱ ቤተሰቦቻቸው እንዳያውቁ እዛው ሚሽን ኮምፓንድ ውስጥ የተወሰኑ ቦታ እየተቆፈረ ነው የተገደሉት አሁን እኮ በቅርብ የተገኘው ኮስ ነው አጽማቸው የተገኘው ካናዳም ዩናይትድ ስቴትስ ስለዚህ እንዲህ አይነቱን ቁርሾ ለማስወገድ ነው እነሱ ይህን የተጠቀሙበት የአፍሪካ ደግሞ የሪሶርስ ና የምዕራባውያን ጣልቃ ገብነት ያሉበት የትራይባል ግጭቶች የሚበዙበት ነው የአንዳንድ ሀገሮች ለምሳሌ ከዚህ ከተሳካላቸው ከደቡብ አፍሪካ ና ከሌሎችም ሀገሮችን ቤኒን ቱኒዚያ እነሱን እንይና ደግሞ ሱዳን የሱዳን አሁን የርቅ አልተሳካም ከሚባሉ ውስጥየሰሜኑ ነ የደቡቡ የደቡብ ሱዳን መሰለኝ ሰሜን ላይ ተሞክሯል እንደዚ ነገር ይካንሰ እሱም እኮ በሽር ከወረደ በኋላ በደረገው ከፍተኛ ትግል ሚሊተሪ እኮ እጁን ሰጠ ተመካከሩ አደለም እንደ የእነሱ ምክክር ወደ የፖለቲካ ሀይሎች ምክክር በህብረሰብ ደረጃ ነው ምትለው የደቡብ አፍሪካው ግን ትራይባልም ነገር አለው ጎሳ ገብቶበታል አሁን የሰሜኑ የጎሳ ጉዳይ አለው ውስጡ አይመስለኝም በደቡብና በሰሜን ሱዳን መካከል ግጭቱ ነው የደቡብ ሱዳን ግን ባይ ውስጡ የፖለቲካ ልዩነት ቢሆነውም ያለው እንትን ትንሽ ደግሞ ጎሳዎች ኢንቮልቭ ያደርጋሉ የዚህ ጎሳ ጎሳ እና አልተሳካምኤትኒሲቲ የሰሜኑ ያለው አይመስለኝም ስስሜኑ ያደረጉትን ፎርስስ ሀይሎች ካያቸው ኤትኒሲቲ የለበትም ምክንያቱም የሚሊተሪውና እነዚህ ዲሞክራቲክ የሆኑ ኃይሎች ፓርቲዎች አንድ ላይ ሆነው ነው እና ማንኛቸውም ኤትኒክ ቤዝድ አይደሉም ግን ኤትኒሲቲ ችግር የለም ማለት አሁን ለምሳሌ ይሄ ከሆነ በኋላ ሬድሲ ፕሮቪንስ ተነስተው አመፁ ዳርፎር ተነስተው አመፁ በየቦታው አመፅ እኮ ተነሳ ይሄ ኤትኒክ ቤዝድ ነው ግን እሱን ሶልቭ ለማድረግ ምክክር አላደረጉም አላደረጉም እንግዲህ የሚጠብቃቸው አንዱ የዳርፎሮ ግን ተደርጓል የዳርፉሩ እንዲያውም እንትና ራሱ ሀምዶክ ራሱ ባለበት ነው አሁን ከስልጣን የወረደው አብደላ ሀምዶክ በሱ ጊዜ ነው እና በደም ቁጭሎ ተደራጅተው ተስማምተው በኋላ ነው ሚሊተሪ ያበላሸው አልተሳካምለምንፈረሰ ማና ፈረሰው ምን እግዲህ እዛ ያሉት ኃይሎች መንግስት ነው ስምነቱን ያላከበረ ነው የሚሉት የመንግስት ኤክሴሲቭ ኢንቮልቭመንት የዓለም ሁሉ ችግር ነው አዎ እኛ ከዚህ ምን እንማራለን ያው የኮሚሽኑ ተቋቁሟል በራይ መከከር በነገራችን ላይ የኛ ምክክር ነው የሚለው ናሽናል ኮንፈረንስ የሚሉም አሉ ብሔራዊ ኮንፈረንስ የሚሉ አሉ ይሄ ማለት የናሽናል ኮንፈረንስ ፒስ ንድ ኮንስሌሽን ድርድርም ብለው የሚያስቡ አሉ እነዚህ ነገሮች እንዴት ናቸው ተርሚኖሎጂቸው የእኛ ገና መውጣቱንም ምንጠራጠራል ዝም ብሎ አዋጅ ነው የታወጀው ከዛ በተረፈ ግን በዝርዝር ምን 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 ሂደቶች ይከናወናሉ የሚለው ግልጽ አይደለም ገና ነው አይ ቲንክ ኮሚሽኑ ራሱ የሚሰራው ነው ይሄ ለምሳሌ የጠቀስካቸው አለ ናሽናል ኮንፈረንስ ምናምን ምናምን የሚሉት ነገሮች አሁን እንግዲህ እዚህ ላይ ነው የሌሎች ሀገሮች ኤክስፔሪንስን ቃኝተን የትኛው ይጠቅመናል እያል እየመረጥን ሊጠቅም የሚችለው ነገር የምናስገባው በዚህ ኮንቴክስት ነው በዚኛ ኮንቴክስት ነው ስለዚህ በእኛ ሁኔታ እንግዲህ ይሄ ኮሚሽኑ ራሱ ሊያደረገው ይችላል ነሰሪ አይደለም ግን የተወሰኑ ስኮላርስ አሳይን ተደርገው አንደር ኮሚሽን ማለት ነው ኮሚሽኑ ራሱ የተወሰኑ ስኮላርስ አሳይን አድርጎ አሳይመንታች ሊሰጣቸው ይችላል እና ጥሩ ስራ ሰርተው ሪፖርታቸውን ያቀርባሉ ከዛ በኋላ ነው እንግዲህ የዚህ ሀገር ኤክስፔሪንስ የዚህ ሀገር ይጠቅማል ይህ አይጠቅምም ምናምን የሚለውን ነገር ራሱ ኮሚሽኑ አዋጁ ላይ በእርግጥ ያጠናል ያስጠናል የሚልም እንግዲህ ያስጠናል የሚለው ችግሮችን ነው ያገር ውስጥ ግን እርስ እንግዲህ አድቫይዝ የሚያደርጉት ነው የሌሎችን ሀገር ልምዶችም ልምዶች ልምዶችና ጥያቄዎች ጋር በማዋሃድ አንድ ጥናት ሊያደርግ የሚችል ምክር ሊያቀርብ የሚችል በሙያው በደንብ ከተለያየ ቦታ የተወጣጣ አንድ ቲንክ ታንክ ነገር ወደ እስኪ ወደ መካከለኛው ምስራቅ ለምሳሌ የሊባኖስ የየመን የአፍጋኒስታን የነሱንስ እንዴት ነው የሚያዩት አሁን ለምሳሌ የሊባኖስ የፒሴን ኮንስሌሽን ላይ ባደረጉት የፓርቲዎች ውይይት ላይ መጀመሪያ ሩት እንፈልግ በሚለው ሩት ኮዙን የግጭቱ ሄተርድ የመጣበት ይሄ ስር የሰደደ ጥላቻ የመጣበት የቂም በቀል ውሰቱ የተዋዋሱበት ዋና ምክንያት አንዱ ኢንተርናል ችግር ነው በክርስቲያን በእስልምና እምነት ተከታዮች እንደዚሁም ደግሞ በአክራሪዎችና በሙስሊሞች መካከል ያለው አንዱ ኮዝ እሱ ነው ይላሉ ሁለተኛው ግን በዙሪያችን ያለው ኤክስተርናል ጂኦፖለቲክሱ ነው ለምሳሌ አረብና የእስራኤል የአረብና የማነው አንደኛው የቱርክ ፍጥጫ እነዚህ እነዚህ በእኛ በሊባኖስ ላይ ግጭቱ እንዲባባስ ቤንዘል አቀብለዋል ይላሉ እና የእነሱም የተሳካ ነበረ ወይስ እኔን ነው እስኪ ሶስቱንም ሀገር አይተን ከዛ እያንዳንዳቸው ታሪካዊ እንትናቸው ሂስቶሪካል ባክግራንዳቸው ይለያያል ሌበነን በዚህ ኦቶማን ኤምፓየር የተባለው ከተፈረካከሰ በኋላ በአንዳኛ ለምጦርነት ፈረንሳዎች ናቸው እንደ ቅኝ ግዛት ያስተዳደሩት ከዛ ነፃነት መጣ እንግዲህ ነፃ ሲሆኑ ለበነን ነፃ ሲወጣ የተለያዩ የፖለቲካ ኃይሎች ነበሩ አንዳንዶቹ ኤትኒክ ቤዝ ናቸው አንዳንዶቹ ሃይማኖት ቤዝ ናቸው አሁን ለምሳሌ ድሩዝ ሚሊሻ የሚባል ነበር ጠንካራ ሙቭመንት ነው ድሩዝ ሚሊሺያ ሌሎቹም እንደዚሁ አሉ ከጊዜ በኋላ ደግሞ ህዝቦላ የሚባል ግሩፕ ደግሞ ተነሳ ሺአት ነው እና እነዚህ የተለያዩ ሀይሎች የነበሩበት አገር ነው ግን ሁለተኛ ደግሞ በሚድል ውስጥ በጠቅላላ ሚድል ውስጥ በጣም ሜትሮፖሊታን ነው የሚባለው ሌበነን ነበረ ምክንያቱም ፈረንሳይን ነው ፈረንሳይ ኢሚቴት የሚያደረገው በተለይ ደግሞ ይሄ በከተማ አካባቢ በሩት ምናምን ያሉት ነው እንጂ ነው ገጠሩ አደለም ኦፍኮርስ አንዳንዴ ምዕራቡም ራሱ ምዕራብ ጆርናሊዝም እንደፈለገው ነው እንትን የሚለው ሜትሮፖሊታን ነው በጣም የለሰጠነ ነው ምናምን ይላል ግን ናል ፋክቶሪ ንግራን ስትመጣ አይደለም ምክንያቱም ይሄ ሰለጠን የተባለው አገርና ህዝብ ነው በ67 ላይ በተነሳ ሲቪል ወር ቤሩት ድምት ማጡን የጠፋው ያን የመሰለ ከተማ ድምት ማጡን የጠፋው አሁን እንደገና ሪቢልድ አድርገውት ኮ ነው እና የተለያዩ ሀይሎች እንትን ያሉበት ነው የተፋተጉበት ነው ከዛ ደግሞ ቅድም እንዳልከው ኤክስተርናል ፋክተር ደግሞ አለ የፓለስታይን ኢዝራኤል ኮንፍሊክት አለ እና ፍልስጤሞች ዋና ዋና ከሚባሉ እንትኖቻቸው የስደት ካምፕ ያለው ሌባኖን ውስጥ ነው በተለይ ቤር ያለው ሰምተ እንደሆነ ሳብራያን ሻቲላ የተባለ ካምፕ ውስጥ 1982 እነዚህ ፈላንጅስት የተባሉ ፋሽስቶች አሉ በእስራኤል ያኔ ሻሮን ነበረ ሻሮን ራሱ ነው አደራጅቶ ምን ብሎ የተወሰኑ እስራኤል ዩኒት ተልከው ሳብራ ነሻትሊያ ካምፕስ ገብተው ህዝቡን የፈጁት ፓለስቲኒያኖቹን የፈጁት እና እነዚህ እነዚህ ፋክተሮች ኤክስተርናል ፋክተሩ ቦግ እንዲል ያደረገው ከዛ በኋላ ደግሞ ከኢራን ሬቮሉሽን በኋላ ህዝቦላ የሚባል የሻየት ግሩፕ ተነሳና ማን ይቻላቸው በተለይ ደቡብ ሌበኖን ውስጥ በጣም ጠንካራ ሆኑ እንዲያውም አንድ ጊዜ ሳውዘን ሌበኖን ደቡብ ሌበኖን እስራኤል ለረጅም ጊዜ ይዞት ነበር ህዝቦላ ነው ያስወጣቸው በጣም ጠንካራ ሙቭመንት ነው እና አሁን በዚህ ምክንያት ህዝቦላ በጣም ትልቅ ፖለቲካል እንትን አለው ክህሎት እንትን ውስጥ እንደ ድሮ አይደለም እና ለዚህ ነው እንግዲህ የሌበኒን ጉዳይ ገና እንትን አይደለም አልጠራም ፖቴንሻሊ ሊፈነዳ የሚችል ነው አለዘበን ደግሞ እንደነ ረግቦ ሊሄድ የሚችል ነው ግን ኮንትራዲክሽኑ ቀላል አይደለም ኢንተርናል ፋክተሩ ሪዞል ሊሆን ይችላል ግን ኤክስተርናል ፋክተሩ በጣም ጠንካራ ነው በጣም ምክንያቱም በብዙ ነገር ሌበን ውስጥ ያሉ ሀይሎች በብዙ ነገር ከኢንተርናሽናል ንትኖች ጋር የተያዙ ናቸው ህዝቦላ ከኢራን ጋር ተያይዟል ሳኡዲ የራሱ ግሩፕ አለው ምን አለው ይሄ ነው ኮምፕሊኬት የሚያደረገው እና ሪሊ ድርድርና ስምምነት ለማድረግ ሌባን ውስጥ ጊዜ ይወስዳል ትንሽ ጊዜ ይወስዳል ዝም ብሎ የተረጋጋ ቢመስልም ውስጡ የተዳፈነ ነው የአፍጋኒስታን ድርድሩ አሜሪካኖቹ ጣልቃ ገብቶ የፓርቲዎች ድርድር ነበር እና ታሊባን እንቢያለ ይላሉ የአፍጋኒስታን መንግስት አሜሪካኖች ታሊባን መሳተፍ የለበት የሚሉ ነበር እንዲያውም አንድ ነገር አስታወሰኝ ለፈው ባለፈው መንግስት በደርግ መንግስት ከነበሩ አንድ ሰው የሰማሁት ነው እና በኢትዮጵያ ከሻቢያ ና ከወያኔ ጋር በምታደርገው ድርድር ጊዜ የደርግ መንግስት የሀፓም የሰውንም እንዲሳተፉ ፍላጎት አሳይቶ ነበር እና የአሜሪካ መንግስት ነፍጥ ከያዙና በጣም ጠንካራ ከሆኑ ጋራ እንጂ ሌሎቹ ምን ያደርጉላችኋል ብለው ሀሳብ ሰጥተው በኋላ ያው ነገሩ እንደታየው ከሶስቱ ጋራ ብቻ እንዲሆን ከሻቢያ ከወያኔ ከኦነጋ እንዲሆን ተደርጓል ሌሎችን እንዲገድፉ አድርገዋል የሚለው አፍጋኒስታን ላይ ደግሞ ሌላ ነገር ነው ያደረጉት እና የውጭ ሀይሎች በድርድር ውስጥ አልቃ በሚገቡበት ጊዜ የሚመጣውን አስቸጋሪ ሁኔታ በደንብ የሚያውቁት ነገር ስለሆነ እንዴት ነው የሚያዩት ይሄ አሁን ሁለት ክርክር አለ ፓርቲዎቹ ሌላ ኤክስተርናል አደራዳሪ ታማኒነት ያለው አደራዳሪ ይኑር መንግስት ያቋቋመው ኮሚሽን መንግስት የሚመራው ድርድር ነው የሚል ክስ የሚያቀርቧሉ ደግሞ ያንን ድርድሩን እየታዘብን እናሻሽለው ምንድነው ምክክሩን ሂደቱን እያረምን እኒድ የሚሉ አሉ አይ በሂደቱ ማመን አለብን የሚሉ አሉና የውጭ ሰዎች በጣም ታማኒ ናቸው ሰው በጣም ሰፊ ኤክስፒሪንስ አለት በዚህ የአፍሪካ ግጭትን የማህበራዊ መልታይ የሆነ ካልቸራል የሆነውን ፍጭትና ፍራግመንቴሽን በደንብ ያውቁታልና እንግዲህ ቅድም እንዳለው የዓለም አቀፍ ኃይሎች በተለይ መራብ ኃይሎች የመራብ ኃይሎች የተወሰነ ግጭት ውስጥ መግባት ከዚም ተከትሎ እርቅና ድርድር እናስደርግ ብለው እንትን በሚሉበት ጊዜ ሁልጊዜ መሰረታዊ ኢንተረስታቸውን ይዘው ነው እና እነሱ የሚደግፉት ኃይል ከዛ ድርድር ጎልቶ እንዲወጣ ጠንክሮ እንዲወጣ ነው እንጂ ሪሊ ብሔራዊ እርቅ እንዲመጣ አደለም ይሄ በፍጹም አይሆንም ምክንያቱም ከራሳቸው ኢንትረስት ውጪ ሊሰረው አይችሉም እነዚህ የታወቀ እኮ ነው ከኢንዳስትራ ሬቮሉሽን ጀምሮ እስከዛራይ ድረስ ያለ ነገር ነው ይሄ በየትም ሀገር የተማከለና ሁሉንም ያግባባ እርቅ አስመጥተው አያቁም አናቅምኛ የምናውቀው ነገር የለም እስከ ዛሬ ድረስ እና አንደኛው ፋክተር ይሄ ነው ግን ኢንተርናሽናል ጣለቀ የሀገሮች ብቻ አይደለም አሁን ለምሳሌ ዩናይትድ ኔሽንስ የተቋቋሙበት ምክንያት ዋናው ምንድን ነው በሁለተኛ ለም ጦርነት ምክንያት እኮ ነው ነቨር ን ነቨር ሁለተኛ በእንደዚህ አይነት ስኬል በአለም ላይ ጦርነት እንዳይነሳ አንደኛ ሁለተኛ በአገሮች መሀል ጦርነት እንዳይነሳ ዩናይትድ ኔሽን ዋና ኮ የተመሰረበት ሬዞ እንዴትሮ ይሄ ነው ፍትዊ ጣልቃ ግብነት በኋላ ነው እሱ እና ለተባበሩት መንግስታት ድርጅት ማቋቋም ዋና ምክንያት የሀገሮች ሰቨርኒቲ ምንድን ነው ለዋላዊነት የሀገሮች ለዋላዊነት ነው ዋናው ግን ችግሩ ምንድነው የተባበሩት መንግስታት ድርጅት ጥርስ ኖሮት ታያቅም ምክንያቱም ሰኪሪቲ ካውንስል ውስጥ ቢሆንም ምዕራብ መንግስታት ናቸው የሚበዙት ትንሽ ጀነራል አሴምብሊ ላይ ይሻላል እሱም ደግሞ አብዛኛዎቹ ውሳኔዎች ባይንዲንግ አይደሉም ለዚህ ነው እንግዲህ መንግስታት አንድ ንትን ውሳኔ ሶስት ደክላሬሽን ይባላል ደክላሬሽን ባይንዲንግ አይደሉም ኮንቬንሽን ነው ባይንዲንግ ኮንቬንሽን ከሆነ ነው ባይንዲንግ ነው አሁን ኮንቬንሽን ዩናይትድ ኔሽን ጀነራል አሰምብሊ ኮንቬንሽን የሚያወጣው ሌሎቹ በተለይ ምዕራብ ሀገሮች ሲስማሙ ነው እነሱ ካላጻደቁት አንድ ኮንቬንሽን አይዘድቅም ለማንኛው ግን የተባበሩት መንግስታት ከመጀመሪያውኑ መስራት ካለባቸው ጉዳዮች ምንድነው በገሮች መሀል አንደኛ በሀገሮች መሃል ያለ ኮንፍሊክት ሁለተኛ በአንድ ሀገር ውስጥም ቢሆን ያለውን ኮንፍሊክት ባለ ኮንፍሊክት ከፍተኛ ሚና የማስታረቅና የማደራደር ሚና እንዲኖረው ነው ለዚህ ነው እንግዲህ ሴኩሪቲ ካውንስል ውስጥ በጣም ግልጽ የሆኑ እንትኖች ተርምስ ኦፍ ረፈረንስ አለው ሴኩሪቲ ካውንስል ራሱ ግን በአለም ላይ ዩናይትድ ኔሽንስ የተባበሩት መንግስታት ድርጅት ከተቋቋመ በጊዜ ጀምሮ እስከዛሬ ጊዜ ድረስ የምዕራብ መንግስታት መሳሪያ እንጂ የመላ ዓለም ህዝብ መሳሪያ ሆኖ አላገለገለም የተባበሩት መንግስታት ድርጅት ኮንጎ ውስጥ የተደረገውን ኮ አይተን ዳጋ መርሾል የተባለው የተባበሩት መንግስት ድርጅ ዋና ጸሐፊ ራሱ እየተመላለሳለም እ ኮንጎ ውስጥ ፓትሪስ ልቡንባ አይናቸው እያያለም እ ወስዶ የገደሉት ከዛ በኋላ ሰላም ይባላል እስከዛሬ አልነበረም ኮንጎ ውስጥ እና የተባበሩት መንግስታት ድርጅት የምትለው ነገር ሪሊ በብዙ አገሮች ምናልባት ይ ፒስኪፒንግ ሚሽን የሚለውን በላኩበት አካባቢ ትንሽ ይሻላል አንጻራዊ ሰላም ምናምን የሰፈንበት ሁኔታ አለ ንደ ግራንድ ፒስኪፒንግ ስለሆነ እንጂ ፖለቲካ ኃይሎችን አደራድሮ ፋያን የሆነ ፋይናል የሆነ እንትን መግባቢያ ምናምን የለውም ይሄ ምንድን ነው ሚዛኑን የጠበቀ አሁን ሂስቶሪካል ፔሪድ ደሞ እኒ አሁን ለምሳሌ ዩሮፕ ይሄ ሶሻሊስት ካምፕ የሚባለው ከመፍረሱ በፊት ዩናይትድ ኔሽን የወሰዳቸው ያወጣቸው ዴክላሬሽንስ ያሳለፋቸው ውሳኔዎች ማዕት ናቸው አሁን ለምሳሌ አንዱን እንውሰድ ዩናይትድ ኔሽን ጀነራል አሰምብሊ በ1975 እንደ አውሮፓ አጣጠር ጽዕናዊነት ዘረኝነት ነው ጽናዊነት ከዘረኝነት እንትን አንደኛው ነው ብሎ ውሳኔ አሳለፈ ጀነራል አሴምብሊ ያሁሉ የዓለም መንግስታት ተሰበስቦ ነው እና ይሄ በጣም ከፍተኛ ምት ነበር ለእስራኤል መንግስትና ለምዕራቡ አሁን ይሄ የሶሻሊስት ካምፕ የተባለው በ1991 ሲፈርስ ሶቪየት ዩኒየን ለ15 ነው ለ16 ሪፐብሊክ ሲፈረካከስ ጀነራል አሰምብሊ እንደገና ተጠራና ሌላ ውሳኔ ተላለፈ ጽዮናዊነት ዘራኝነት አይደለም የሚል ቀስቀሳው ፓወሩን የሚያሳይ ምንድነው በአንድ ወቅት ገኖ የነበረው የዓለም የፖለቲካ ሁኔታ ሲቀየር ሌላ ገኖ የመጣ የፖለቲካ ሁኔታ ሌላ አቋሚ ይዞ እንደሚመጣ ያሳያል። እና የተባበሩት መንግስታትም የየትኛው እንትን መሳሪያ ነው የሚለውን ያሳያል እና ከዛ በኋላ የተባበሩት መንግስታት ድርጅት በእኛም ተሞክሮኮ አይተነዋል አሁን ጉቴሬዚ ነበረው በጣም የሚያስገርም ነበረ እውነት ነው በጣም ሰፊ ውይይት ነው እያደረግን ያለ ነው ኮሚሽኑ ዶክተር መላኩ ድንገት እንደው ድንገትም ሳይሆን አስቦበት ምክር ቢጤ ቢፈልግና የሚጠይቆት መጀመሪያ ፈቃደኛ ነው ቶ የሚለው ነው ሁለተኛው ምንድን ነው የሚመክሩት አሁን ለጀመር ነው ጉዞ ያው የታወቀ ነው እንግዲህ በሀገራችን ሽምግልና እርቅ በባህላዊ ነገር የሚደረግ ድርድር በባህላዊ በትዳርም በዚህ በጋብቻም በግጦሽ መሬትም በአጥርም መጀመሪያ ይደራደራል ካልሆነ ይዋጋል ከዛ ደግሞ መልሶ እርቅ በጋርዶ ደም ተራምዶ ምናምን እርቅ ምናምን ማድረግ ያው የተለመደ ነው አዲስ ክስተት አይደለም ግን ከአለምም ተሞክሮ ጂኦፖለቲካውንም አካባቢያዊ የሆነን የፖለቲካ ሁኔታም በማጤን አሁንም ደግሞ ያለንበትን መስቀለኛ መንገድ ሳይሆን ከመስቀለኛ መንገድ በጣም አደገኛ በሆነ ሁኔታ ላይ ያለንበት እና ደግሞ በባህል በኢኮኖሚ በፖለቲካ አስተሳሰባችን በጣም በጣም ወዲያና ወዲህ የሆንበት ጊዜ ነው የሚባልበት ሰዓት ነው እንዲሁም ከእናንተ የተማሪዎች እንቅስቃሴም ይልቅ አሁን የከፋ ነው የሚባልበት አንዱ ፓርት እሱ ነው እና ምን ምን ምንክር ይለግሳሉ ያው ኑንምከር ስለሆነ እንመካከር ስለሆነ ፕሮግራሙ የመጨረሻ መውጫችን አርገን ይሄንን ብንሄድበት ለማለት ነው እሺ በተማሪ እንቅስቃሴ ጊዜ የከፋ ነገር አልነበረም ብዬ ልጀምርና እኔ እንደሚመስለኝ ኮሚሽኑ በተቋቋመበት ራሽናል ብቻ ሳይሆን ከዛ አለፍ ብሎ መሄድ ያለበት ይመስለኛል እና አንደኛ የኢትዮጵያ ውስጥ ያለው አሁን ያለው የፖለቲካ ችግር የሚባለው አገራችን ልትፈርስ ነው ምናም የሚባለው ይሄ ሁሉ የመጣው በህዝቦች መሀል ወይም በብሔሮች መሀል ባለ ቅራኔ አይደለም ይሄ ኤሊት ነኝ የሚለው ምድነው ልሂቅ ነኝ የሚለው ከየብሔሩ ያለው ልሂቅ ነኝ የሚለው እሱ የፈጠረው ችግር ነው የሊሂቃን ችግር ነው ይሄ ይሄን መገንዘብ ያስፈልጋል እንጂ የኢትዮጵያ ብሔሮች አማራውን ብሄር ብትል ትግራይም ብትል ኦሮሞ ብትል ሁሉም 85 ህዝቡ ገበሬው አርብቶ አደሩ ምናምኑ ይሄ አንደኛ ራሱን ችሎ የሚበላውን በልቶ ልጆቹን መግቦ ልጆቹን ትምህርት ቤት ልኮ በደንብ አሳድጎ ምን ብሎ ይሄ ነው ዋናው ከንሰር ነው የህዝቡ ዋና ከንሰር ይሄ ነው ስለዚህ በመሰረቱ ሰላማዊ ነው በመሰረቱ ሰላማዊ ነው ኢትዮጵያ ህዝብ እና ይሄ ውጣ በዚህ ውጣ አገር ለመበጥበጥ የሚሞክሩት እነዚህ ሊቃነን የሚሉት ናቸው ስለዚህ ይሄ በአሁኑ ጊዜ አለ የሚባለውን ችግር ከሊቃኑ እጅ አውጥቶ ወደ ህዝቡ የመመለስ ሀላፊነት አንደኛው የኮሚሽኑ የእርቅ ኮሚሽኑ ኃላፍነት ይመስለኛል እንግዲህ ይሄን እንዴት ያደርገዋል የሚለው ነው ሞዳሊቲው እንዴት ይሆናል የሚለው ጥያቄ ነው ዋናው ውይይት ነው ዋናው ውይይት ነው ትምህርት መስጠት ነው አሁን ውይይትና ትምህርት እንዴት ነው የሚሰጠው አርብቶ አደሩ አርሶ አደሩ እንዴት ነው ሊደርሰው የሚችለው ይሄ ትምህርት ይሄ ነው ጥያቄው እና እዚህ ላይ እንግዲህ የተለያዩ እንትኖች ፖሲቢሊቲስ ወጥተው ሊነደፉ ይችላሉ እኔ ትምህርታዊ ካምፔን የትምህርት ዘመቻ መደረግ አለበት ነው ሁለተኛው ደግሞ በሊቃኑም መሃል ቢሆን ሊቃኑም የሄዱ ይወገዱ አይደለም ግን ሊቃኑ ራሳቸው ደግሞ አይናቸውን ገልጠው ትክክለኛ ጎዳና እንዲከተሉ በእነሱ መሃል ደግሞ ክርክርና ውይይት ማዘጋጀት ዲያሎግ ማለት ነው ግን አይናቸውን የማይገልጡት ፍላጎት በዚህ በግጭቱ ተጠቃሚ የመሆን አዝማሚያ እንዳላቸው ስላላቸው አውቀው የሚያጠፉትን ስምን ይማድረግበሳት አፍሪካ እንዳየ ነው እና የማይሆን ሁኔታ ከተፈጠረ እጅ ነው የሚሰጠው የማያዋጣው ከሆነ ስለዚህ አንደኛ ህዝቡን መነጠል ነው ሁለተኛ ልይቁ ራሱ ደግሞ ሁሉም እኮ መጥፎ ነው ማለት አይደለም ሁሉም ጠባብ ነው ወይም ደግሞ አክራሪ ነው ማለት አደለም እኮ ግን በልሂቁ መሃል ደግሞ በዋና መሰረታዊ በሆኑ የሀገሪቱ ችግሮች ጥያቄዎች ላይ መፍትሄ የሚሆነውን ነገር ማውጣት ነው ይሄ አብዛኛውን ልሂቁ የሚከፈለው የሚቀበለው ከሆነ እኮ ማይኖሪቲውን የሚቀረው ይቀራል ይሄን ለማድረግ ግን ኮሚሽኑ ራሱ አንደኛ ካፓሲቲውን ኤንሃንስ ካፓሲቲውን ማሳደግ አለበት እኔ አሁን ለምሳሌ ከአስራ አንዱ ሰዎች ምናልባት አራቱን በቅ ነው ሌሎቹን አላቃቸውም ስለዚህ ምናነት ባክግራውንድ እንዳላቸው የእውቀት ደረጃቸው ምን ያህል እንደሆነ ምናምን አላቅም ግን ዞሮ ዞሮ ግን እነሱም ቢሆኑ የራሳቸውን ካፓሲቲ ኤንሃንስ ማድረግ መቻል አለባቸው ምክንያቱም ውይይት ውስጥ መግባታቸው አይቀርም ውይይት ውስጥ ሲገቡ ዋና ዋና የሀገሪቱ ችግሮች መነሳታቸው አይቀርም ስለዚህ እዛ ላይ ኮንቨርዛንት ካልሆኑ ነገሩን በደንብ ካላወቁት ውይይቱ ለመሳተፍ ያስቸግራል ለመሳተፍ ብቻ ሰው ለመምራትም ስለዚህ ኮሚሽኑ ራሱ እየተማረ ትሬኒንግ እየወሰደ ትሬኒንግ የሚያሰጥ መሆን አለበት አሁን ለምሳሌ የገጠር ልማትን ውሰድ አሁን የገጠር ልማት ስንልኮ ሁልጊዜ አብዛኛዎቻችን ሊህቁም ሆነ ምሁሩም ሆነ መንግስትም ሆነ ሁልጊዜ የሚያስበው የገበሬውን ምርት ነው የገበሬውን እርሻ ነው የሚያስበው እንጂ ከኢትዮጵያ ህዝብ እስከ 15 እስከ 20 ፐርሰንት የሚሆነው አርብቶ አደር ነው ይህ አርብቶ አደር በእርሻ ረ የሚተዳደረው ኢምፖርታንት አንደኛ ኢምፖርታንት ነው ሁለተኛ ከሀገሪቱ የቆዳ ስፋት 61 ፐርሰንት ውስጥ የሚኖረው አርብቶ አደሩ ነው ኢትዮጵያ ውስጥ አሉ ከሚባሉ ዋና ዋና ሪሶርስስ አርብቶ አካባቢ ያሉ ናቸው ስለዚህ በአርብቶ ውስጥ መኖር ያለበት ስላለበት ልማት ምን መልክ መያዝ እንዳለበት በምን በምን እንደሆነ ማወቅ ያስፈልጋል እና ኮሚሽን ውስጥ ያሉ ሰዎች ስለዚህ ነገር ካላወቁ እነሱም የገጠር ልማት እርሻ ነው ብለው በዛ ሊሄዱ ይችላሉ ሌላም ጥያቄ አለ ለምሳሌ የስቶች መብት ጥያቄ አለ የስቶች መብት ጥያቄ ዝም ብሎ እኮ እኩል መሆን አለባቸው ተብሎ እንትን የሚታወጅ አይደለም እሱማ ማርች የት ይበቃናል በአመት አንዴ እየወጣን የምንጮህበት አይደለም መሰረታዊ ጥያቄ ግማሽ የህዝቡን አምሳ ፐርሰንት ግማሽ እንትን ህዝብ የሚመለከት ነው ስለዚህ የሴቶች መብት እንዴት ሊከበር ይችላል እንዴት መከበር አለበት የሚለው መሰረታዊ የሆነ ጥያቄ እዛም ላይ ክላሪቲ ያስፈልጋል በጣም ብዙ ነጥቦችን ማንሳት ይቻላል እና ኮሚሽኑ እንግዲህ እነዚህን ምክራ ሀሳቦች በመውሰድ የተሻለ ነገር እንደሚያደርግልን እኛም ደግሞ በዚህ ሀሳብ እንደምንደሰት ተስፋ አድርጋለሁ ክቡራትና ክቡራን አድማጭ ተመልካቾቻችን ዛሬ ከዶክተር መላኩ ተገኝ ጋር የነበረን ውይይት በዚህ በቃል ዶክተር መላኩ ተገኝ እውቅ የፖለቲካ ተዋናይ የፖለቲካ እና የማህበራዊ ሳይንስ ተመራማሪ ደራሲ ናቸው ከእሳቸው ጋር ያደረግነው ቆይታን በሌላ ጊዜ ጋብዘንላችሁ እንደገና ሌላ ሀሳባቸውን እንደሚያቀርቡ ሌላ ጊዜ ቀጠሮ እንሰጣለን በናስጥልን